በሐማስና በእስራኤል የጀመረው የመካከለኛው ምስራቅ ሰዓት የቀጠናውን ኃይሎች እየጋበዘ ተጋግሎ ቀጥሏል የቀጠናው አውራ ኢራን ወደ ግጭቱ በቀጥታ ወደ መሳተፍ እየተንደረደረች ባለችበት በዚህ ወቅት የግጭቱ ዘዋሪ ሀገራት ከባድ የሳትላንቃን የሚተፉ መሳሪያዎችን መለገስ ተያይዘዋል እስራኤል ባለችበት የማትጠፈው አሜሪካ እንደ ራሷ የምትመለከታትን እስራኤል ከመካከለኛው ምስራቅ ግጭት ለማዳን የተራቀቀውን ዘመናዊ የሚሳይል መከላከያ ስርዓቷን ለመላክ መሰናዳቷን ፕሬዝዳንት ባይደን አስታውቀዋል ፔንታጎኑ ቃል አቀባይ ሎይድ ኦስቲን ሀገራቸው እስራኤልን ከኢራን ጥቃት ለመከላከል ተርሚናል ሃይ አልቲቲዩድ ዲፌንስ ሲስተም በምህፃረ ቃል ታድ የተሰኘውን ዘመናዊ የጸረ ሚሳይል ስርዓቷን እንደምትልገልጿል ሎይድ በንግግራቸው የሚላከውን የጸረ ሚሳኤል ስርዓት የሚያንቀሳቅሱ መቶ የሚሆኑ የአሜሪካ ወታደራዊ ባለሙያዎች ወደ እስራኤል እንደሚያቀኑ ገልጠዋል ከቀናት በፊት የኢራን የውጭ ጉዳይ ሚኒስትር አባስ ሐራቺ ዋሽንግተን ወታደሮቿን በእስራኤል ውስጥ እንዲቀሳቀሱ የምትፈቅድ ከሆነ የሚሳኤል ስርዓቱንም የምታንቀሳቅስ ከሆነ ወታደሮች አደጋ ውስጥ እንደሚወድቁ አስጠንቅቀዋል። ሐራቺ በማህበራዊ ሚዲያቸው አስፈረውታል በተባለው ጽሁፍ ህዝባችንንና ጥቅማችንን ለመከላከል ምንም አይነት ቀይ መስመር እንደሌለን እገልጻለሁ ው ሲሉ ጠንከሬያ ለማስጠንቀቂያቸውን አስፍረዋል በየዓመቱ ለእስራኤል የጦር መሳሪያን የምትቋጥረው አሜሪካ ቢያንስ በየዓመቱ 38 ቢሊዮን ዶላር የሚያወጣ እርዳታን ትሰፍራለች ለአብነት እንኳን እስራኤል ባለፈው ዓመት በጥቅምት ወር በጋዛ ላይ ለጀመረችው ጦርነት አሜሪካ እስካሁን $10 billion in we are proud of the actions that we've taken alongside Israel to, to protect and defend Israel. We have made clear that there will be consequences, severe consequences for this attack, and we will work with Israel to make that the case. ኢራን ከ ቀናት በፊት በእስራኤል ላይ ያዘነበችውን የባለስቲክ ሚሳይል ዶፍ የተከላከለችው አሜሪካ በቀጣይ ቀናት ወይንም ሰዓታት ኢራን ልትተኩሳቸው የምትችላቸውን ባለስቲክ ሚሳይሎች ታድ የተሰኘ መከላከያ ስርዓቷ እስራኤልን ሊታደጋት ይችላል ወይ የሚለው ጉዳይ አጠያያቂ ሆኗል እንደ ተራቀቀ የሚነገርለት ታድ የተሰኘው ጸረ ሚሳኤል መሳሪያ መቀመጫውን አሜሪካን ባደረገው ሴንተር ፎር ስትራቴጂክ ኢንተርናሽናል ስተዲ በተባለ ወታደራዊ ድረገጽ ሲገለጽ ታድ የጸረ ሚሳኤል በተገጠመለት ሁለት ራዳር ከ800 እስከ 300 ኪሎ ሜትር የሚዘገዘጉ የጠላት ሚሳኤሎችን መለየት የሚችልና ከ150 እስ 200 ኪሎ ሜትር ርቀት ላይ ኢላማዎችን መከላከል የሚችል ስለመሆኑ ይነገርለታል ይህ መሳሪያ በ201 የተቆረጠለት ግምታዊ ዋጋም ወይም 25 ቢሊዮን ዶላር የሚያወጣ መሆኑን መረጃዎች ያመላክታሉ አሜሪካ ከሰሜን ኮሪያ ወደ ደቡብ ኮሪያ የሚቃጣን የባለስቲክ ሚሳይል ጥቃት ለመከላከል በ2017 ታሃድ የጸረ ሚሳይል ስርዓቷን በሴዋን ግጁ ደቡብ ኮሪያ አንቀሳቅሳለች ጸረ ሚሳይሉ ደቡብ ኮሪያን ከመጠበቅ ባሻገር በተገጠመለት ራዳር ከቻይና ለሚነሱ ጥቃቶች ምላሽ መስጠት እንደሚችልም ባለሙያዎች ይገልጣሉ የአልጀዚራው ወታደራዊ ጉዳዮች አርታኢ አሌክስ ጋቶፕሉስ አሜሪካ በርካታ ክልሎችን መሸፈን የሚችል መሳሪያን ለእስራኤል መስጠቷን ይናገራልየሚተኮሱ የባለስቲክ ሚሳኤሎችን ለመምታት እጅግ ዘመናዊ መሳሪያ ነው ማለት ይቻላል በምሳሌ እንኳን እንግለጠው ብንል ጥይትን በጥይትን እንደመምታት ያህል ነው በእርግጥ ይህ የጸረ ሚሳኤል ስርዓት ከጥይት አስር እጥፍ ይቀድማል በአጠገቡ የሚንቀሳቀሱ ማናቸውን መሳሪያዎች የማንበብ አቅም ያለው ጥሩ መሳሪያ ነው ሲኤንኤን ላይ እንደ ሰፈረው ጽሁፍ ደግሞ ታድ ጸረ ሚሳኤል ሲ17 እና ሲ05 በተሰኙ ሁለት ካርጎ የጦር አውሮፕላኖች ወደ እስራኤል ሊያቀና እንደሚችል አስፍሯል ፔንታጎን ግን መሳሪያው በእስራኤል ውስጥ መቼ ወደ ስራ እንደሚገባ አልገለጠም የአልጀዚራ ከፍተኛ የፖለቲካ ተንታኝ ማርዋን ቢሻር የዋሽንግተን ታድ የተሰኘው የጸረ ሚሳኤል ስርዓቷን ወደ እስራኤል የምትልክ ከሆነ በመካከለኛው ምስራቅ ውጥረት ተባብሶ እንደሚቀጥል ይገልጻል የፕሬዚዳንት ባይደን አስተዳደር መካከለኛው ምስራቅ ለአፍታ እንኳን እንቅልፍ ይወስዷል ለማለት ያስቸግራል የሚለው ተንታኙ ሁኔታዎች ጦርነት እንዳይረግብ ያደርጋሉ ሲል ይገልጣል በአሜሪካ የመከላከያ መረጃ ተቋም ውስጥ በተንታኝነት እያገለገሉ የሚገኙት የቀድሞ የአሜሪካ ጦር መኮንን ሃሪስ ማን በዋሽንግተን ፖስት ላይ በሰፈረው አስተያየታቸው የባይደን አስተዳደር እርምጃ ለእስራኤል ጦር ድጋፍ ከማድረግ ባሻገር በኢራን ላይ የሚጣለው ኢኮኖሚያዊ ጫና በመሠረተ ልማቶቿ ላይ በሚደርሰው ጥቃት ሳቢያ ትሄራን አሜሪካ ወዳድ ደሆኑ ነዳጅ አምራች ሀገራት አጸፈዋን ልትመልስ እንደምትችል ተናግረዋል ከሁለት 2000 እስከ 3000 የሚጠጉ የአሜሪካን ወታደሮች እስራኤልን ለመከላከል በጋዛው ጦርነት ተሳትፈዋል በሚል ጥርጣሪያቸውን የሚገልጹ አካላትም ይገኛሉ አሁን ወደ እስራኤል የታድ ጸረ ሚሳኤልን ተከትለው የሚገቡ የአሜሪካን ወታደሮች የኢራንና የሂዝቦላ ጥቃት ጉዳት ቢያደርስ አሜሪካ የምትወስደው እርምጃ ቀጠናውን ወደ ሌላ ቀውስ ሊከተው ይችላል ተብሎ ተሰግቷል የኢራን ባለስቲክ ሚሳኤል ጥቃትን ይከላከላል ተብሎ የሚጠበቀው ጸረ ሚሳኤል ሁሉንም ጥቃቶች ይመከታል በሚል አዎንታዊ እይታ ቢኖርም መሳሪያ ያውን የሚያንቀሳቅሱ የአሜሪካ ወታደሮችን በመጠበቅ ረገድ ግን የእስራኤል ወታደሮች አስተማማኝ ነገር እንደሌላቸው ተገምቷል ይህ ግምት የእስራኤል መከላከያ ሥርዓቶችን አልፎ የገቡት የሂዝቦላ እና የኢራን ድሮንና ሚሳይሎች በእስራኤል ላይ ጉዳት ማድረሳቸውን ተከትሎ የተሰነዘረ ነው እስራኤል እስካሁን ከሐማስ ሂዝቦላ እና ኢራን የሚቃጡ የባለስቲክ ሚሳይል ጥቃቶችን አይረንዶም አሮ ዴቪድ ስሊንግ በተሰኙ የጸረ ሚሳይል መሳሪያዎች ስትከላከል ቆይታለች የኢራን ባለስልጣናት የእስራኤል እና ደጋፊዎች የሚያደርጓቸው ተጨማሪ ወታደራዊ ድጋፎች ከኢራን የከፋ ምላሽ የሚያስከትሉ መሆናቸውን አስጠንቅቋል እንደ ፕሬስ ቲቪ ዘገባ ከሆነ ብዙ ወታደራዊ ተንታኞች የእስራኤል የአየር መከላከያ መሳሪያዎች በተራቀቁ የኢራን ሚሳይሎች ላይ ምንም አይነት ውጤት ማስመዝገብ አልቻሉም ሲል ዘግቧል ዘገባው ለአብነት ማስረጃ ሲያቀርብም በዚህ ሳምንት መጀመሪያ ላይ የኢራን የዜና ማሰራጫ የታድ ጸረ ሚሳይል ወሳኝ አካል የሆነውን የሬትዮን ክስ በአንድ በኢራን ዘመናዊ ሚሳይሎች ሲወድም የሚያሳይ ምስልን አጋርቷል የኢራን የካይባር ሼካን አንድ እና የካይባር ሼካን ሁለት ኤሮባሊስቲክ ሚሳኤሎች ሚሳይሎች በቀላሉ የእስራኤል የአየር መከላከያን በተለይም የአሮ 3 የዳዊት ወንጭፍ የጸረ ሚሳኤል ስርዓትን ዘልቀው በእስራኤል ላይ ጉዳት ማድረሳቸውን ገልጧል የአሜሪካው ፕሬዚዳንት ጆ ባይደን እና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ወታደራዊ የበቀል እርምጃ በኢራን ላይ ምን ይመስላል በሚለው ዙሪያ መወያየታቸው ሲገለጽ ነበር ይሁንና አሁንም የዋይት ሃውስ ባለስልጣናት እስራኤል መቼ ወደ በቀል እርምጃ ትገባለች በሚለው ላይ መረጃ እንዳልደረሳቸው ተገልጿል ወዳጅ አገር ስትል በጠራቻቸው የአረብ ሀገራት የዲፕሎማሲ ስራ ላይ የከረመችው ኢራን በቀጠና የሚገኙ አረብ ሀገራት ለእስራኤል አንዳች የበረራ አየር እንዳይሰጡ ስታስጠነቅቅ እንደነበር ይታወሳል የውጭ ጉዳይ ሚኒስትር አባስ ሐራቺ ዛሬ ሰኞ በኦማን በተገኙበት ወቅት በቀጠናው ስላንዣበበው የእስራኤል ጥቃት ከየመኑ ሀውቲ ወታደሬ ቃል አቀባይ ሞሐመድ አብዱል ሰላም ጋር ስለመምከራቸው የሚያሳይ ምስል አጃንስ ፍራንስ ፕሬስ ይዞ ወጥቷል የየመን አውቴዎች በጋዛ ከሂዝቦላ ጋር በመሆን እስራኤል ላይ ጥቃት ሲሰነዝሩ እንደነበር ይታወሳል ገላጋይ የቀጠለው የመካከለኛው ምስራቅ ጦርነት በየደቂቃዎቹ የሰውን እንደ እንደዋዛ እየቀጠፈ ቀጥሏል